የደብረ ብርሃን ዩኒቨርሲቲ ከወቅታዊ ሀገራዊ ሁኔታ ጋር ተያይዞ እየተሰሩ የሚገኙ የምርምርና የመልሶ ማቋቋም ፕሮጀክቶች የትውውቅ መድረክ አዘጋጅቷል። በውይይት መድረኩ ላይ የክልሉ ፕሬዝዳንትን ጨምሮ ሌሎች ባለድርሻ አካላት የተገኙ ሲሆን ዩኒቨርሲቲው በተለይም በሰሜን ሸዋ አካባቢ በጽንፈኛው የህወሓት ቡድን የደረሰውን ሰብአዊ፣ ቁሳዊ፣ ማህበራዊና ኢኮኖሚያዊ ጉዳቶች መጠንን የሚገልጽና መልሶ ለማቋቋም የሚደረገውን ጥረት የሚያግዝ አጥኚ ቡድን አስተማርቶ የተገኘውን ውጤት ለተሳታፊዎች አቅርቦ ውይይት ተደርጎበታል። የተቋቋመው ኮሚቴ ወደ 16 አይነት ኮሚቴ ነው። አሁን ዛሬ እየቀረቡ ያሉት ዋና ዋናዎቹ በቅድሚያ የቀረቡት ነው። 16 አይነት የጥናት ቡድን እንደ ጥናቱ ስፋትና ጥበት 5 አባላት ያሉት አለ፣ 8 አባላት ያሉት አለ፣ 13ም ያለው አለ። ከ60 በላይ የዩኒቨርሲቲው ባለሙያዎች ከአካባቢው ማህበረሰብ ጋር በጋራ መሆን ከአካባቢው ተቋማት ጋራ ከክልል ቢሮዎች ጋራ በጋራ በመሆን ነው ስራው የተጀመረው። የኛ ቡድን ስራ ትኩረት መጀመሪያ የነበረውን ክስተት ባለበት ይዞ ማስቀረት ነው። መረጃውን ሳይበረዝ ሳይከለስ ማስተካከል ውስጥ ሳይገባ መልሶ ማደራጀት ውስጥ ሳይገባ ወራሪውም ኃይል ሌሎች የሱ ማጋሮች በአካባቢው ያደረሱትን ተጽዕኖ በነበረበት ደረጃ ማስቀረት ነው። በዚህም ውጤታማ ነበርን ብዬ መናገር እችላለሁ። አጠቃላይ ወደ ጥናቱ ስንጀምር የጥምር ኃይሉ ከተሞችን እያስለቀቀ እያጸዳ ሲሄድ እኛም እግር በግር እነሱ ጋር ነው እየተከተልን ሄድ ነው። በጊዜው በነበርንበት ጊዜ በጣም እጅግ ዘግናኝ ነገሮችን ተመልክተናል። እናቶቻችን እያለቀሱ የተደፈሩ እህቶች እናቶችን ፊት እያየን ነበረ። የሞቱ አስከሬኖች ከየቦታው ሳይነሱ እንዲሁም ቤቶች ሲቃጠሉ ጭሳቸው ሁሉ ሳይጠፋ ነው ስናይ የነበረው እና በጣም ከሚገባው በላይ የጭካኔ ተግባራቸውን የፈጸሙበት አካባቢውን ወይም ማህበረሰቡን በስነ ልቦና፣ በኢኮኖሚ፣ በዘላቂው ለመጉዳት ሆን ተብሎ ተደረገ ድርጊት ነበረ። የተለያዩ ቱሎችን ወይም ቴስቶችን በመጠቀም በማህበረሰቡ ላይ የደረሰውን የስነ ልቦና ጫና ሳይንሳዊ በሆነ መልኩ ለማውጣት ሞክረናል። እዛ ያወጣ ነው የስነ ልቦና ችግሮችን ምን ምን መፍትሄ ያስፈልጋቸዋል የሚል የራሳችን አክሽን ፕላን ካዘጋጀን በኋላ በሁለቱም ቀጣና ላይ የስነ አእምሮና የስነ ልቦናዊ ድጋፍ በተከታታይ እዛው ጦርነቱ እየለቀቀ በሚሄድ ሰዓት እዛው በአካባቢው በመገኘት ድጋፉን ለማህበረሰቡ ስንሰጥ የከረምንበት ሁኔታ ነው ያለው። በእለቱ በክብር እንግድነት የተገኙት የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ዩኒቨርሲቲዎች በሰላሙ ጊዜ ከሚያደርጉት የመማር ማስተማር ስራ በተጓዳኝ ሀገር እንዲህ ባለ ችግር ውስጥ በገባችበት ወቅት የሚያደርጉትን ጥረት አመስግነው በክልሉ የደረሰው ውድመት ምን ያህል ነው የሚለውን ከግምት ባለፈ እንዲህ ባለ ሳይንሳዊ መንገድ መጠናቱ አስፈላጊ በመሆኑ ጥናቱ በሌሎች ዩኒቨርሲቲዎችም እየተካሄደ መሆኑን ገልጸዋል። ላደረጉት አስተዋጽኦ ማከሚያም ሆነው ሀብት ማሰባሰቢያም ሆነው አስተባባሪም ሆነው ቀስቃሽም ሆነው የሀገር አንድነትን ለመጠበቅ የሰሩት ስራ ታላቅ ነውና በዚህ ቦታ ላይ እነሱን ሳናመሰግን ማለፍ ተገቢ ባለመሆኑ ሁሉንም የክልላችን ዩኒቨርሲቲዎች አመራሮች፣ መምህራንና አስተዳደር ሰራተኞች ማመስገን እፈልጋለሁ። ዩኒቨርሲቲዎች ያላቸውን የሰው ኃይል፣ ልምድ እና አቅም በመጠቀም አካባቢዎችን በመከፋፈል ሲሰሩ ቆይተዋል። ስለዚህ አንዱ የመጀመሪያው የሚሆነው ዛሬ ቀርቦ የምናየው ነው። ይህን ጉዳይ ሌሎችም በተከታታይ የሚያቀርቡት ቢሆንም ወደፊት አንድ ላይ ተጠቃሎ የአማራ ክልል ሰብአዊ ቁሳዊ ጉዳት ተብሎ የሚቀርብ ይሆናል ብዬ እጠብቃለሁ። ዩኒቨርሲቲው ጥናት ባደረገባቸው በሰሜን ሸዋ ዞን ወደ 9 በሚደርሱ ወረዳዎች፣ ወደ 5 ከተማ አስተዳደሮችና ከ100 በላይ በሚሆኑ ቀበሌዎች ውስጥ በጤናው፣ በትምህርት፣ በቱሪዝም፣ በግብርና፣ በኢንተርፕራይዝ፣ በኢንቨስትመንት፣ በመሰረተ ልማት፣ በመንግስት መስሪያ ቤቶች፣ በግለሰብ መኖሪያ፣ በንግድ ቤቶችና በእምነት ተቋማት ከ9.7 ቢሊዮን ብር በላይ ውድመት መድረሱን አሳውቋል። ከዚህ ጥናት በኋላ በሚደረገው የመልሶ ማቋቋም ሂደትም ተሳታፊ እንደሚሆን ገልጿል። ወደ ትግበራ በሚገባበት ጊዜ ቴክኒካል እገዛ ያደርጋል። የምክር አገልግሎት፣ የስልጠና አገልግሎት በአተገባበሩ ጋር ተያይዞ የፕሮጀክት ክትትል ስራዎችን አብሮ ይሰራልና ጥናቱን ብቻ አጥንቶ ፕሮጀክቶችን አዘጋጅቶ የሚቆም ሳይሆን በትግበራውም ወቅት ደግሞ አጋዥ ሆኖ አብሮ እንዲቀጥል ነው የሚደረገው።
የጥናቱ ረቀት በቀጣይ በተገቢው መንገድ ተሰንዶ ለፌደራልና ለክልል መንግስታት እንዲሁም ለግብረሰናይ ድርጅቶች መልሶ ለመገንባት በሚያደርጉት ጥረት ላይ በራሱ ግብአት ሆኖ እንደሚያገለግልም ተገልጿል። ይሄ ነገር ተተንትኖ ተጠርቶ በመጻፍ መንግድ ታትሞ የሚሰራጭ ይሆናል ብዬ ተብቃለሁ። ያ ሲሆን ትውልዱን እናስተምርበታለን። ራሱን ለመጠበቅ ራሱን ለማደራጀት ህልውናውን ለማስከበር መስዋዕትነትም ለመክፈል የግድ አስፈላጊ መሆኑን እንዲማረው እናደርጋለን። በሌላ መልኩ ደግሞ በወራሪነት በመምጣት አጎራባችን መጉዳት መውረር ምን ያክል ዋጋ እንደሚያስከፍል ሁሉ እንዲያውቀው የበኩሉን ድርሻ ይወጣል ብዬ አምናለሁ። በሶስተኛ ደረጃ የወደመውን ሀብት በማወቅ መልሰን እንዴት እንገነባዋለን? የባለድርሻ አካላቶች እነማን ናቸው? ምን ያክል ሀብት ያስፈልጋል? የሚለውን ለማቀድና ለመስራት ትልቅ ግብዓት ሆኖ ያገለግላል።